ዛሬ እንደው ለምስጋና ያህል ነው እሱን የሚጋበዝ ነው እና የሚያደርጋቸውን በበጎ ፈቃደኝነት የሚያደርጋቸውን ነው ባለፈው ሳምንት ደግሞ ከሰፈሩ ቆሻሻ ከሚያነሱ ወጣቶች ጋር ውሎ እያደረክ ነበር እና እስቲ ምንድን ነበር አጋጣሚው አዎ እንግዲህ እግዚአብሔር ይመስገን በጣም በኩራት ነው ማወሮ ይሄንን ነገር እና በጣም ሰው ሁሉን የተደሰተው እኔ ቀድሜ ተደስቻለሁ አንተ ውደደው ብቻ ልብህን ምታረጉን ለልብህ አሳምነው ሰው ይቀበሏል ይወዷል ያ ደግሞ በጣም አስቸጋሪ በቃ ስራ ከባድ የሚባለው ቆሻሻውጡ ጥሩምባ ምናም ምናምን ፊሽጋ ያለበት ትዚህ ጠዋት በየመንገዱ ቆሻሻ የሚለቅሙትን ከነሱ ጋር ነው ለልደቴ ያው ምን ሰራህ ብትለኝ ትልቁን በቃ ቆሻሻን እንግዲህ ዘጠኝ ክልሎች ነው የሄዱ አስራ ሁለት ሰዓት ነው ጠዋት የተነሳው ስድስት ሰዓት ቀን ነው ወደ ቤት የገባውት ማክስ አላረኩም አፍንጫ ላይ ጓንት ብቻ ነው ያረኩት የእነሱን ዩኒፎርም ኦሬንጅ ለብሻ አለው በቃ ወደ ስራ ነው ስራ ክቡር ነው ስራ ይናቅም በነገራችን ላይ የእነሱ ስራ ቢሮ ውስጥ ካረገ ከረባት ካጠበቀ ሱፍ ለባሽ የነዚህ የቆሻሻ የሚሰሩ ስራ በጣም ይከብዳል ይህንን መንግስት ወይም ግለሰብ ለነዛ ሰዎች በዚህ አጋጣሚ እንኳን ጠየቅኝ ግሩም አልቅሽ ያለው በቃ አስታውክ ባለው ነገር በጣም ስለከበደኝ ማለት ነው ግን እነሱ ደግሞ ቀን በቀን ነው እኔስ በአመት በልደቴ ብዬ በአመት አንዴ ነው የእነሱ ቀን ነው ስለዚህ እኔ ያው አድምጡን በደንብ አድምጡን ነጻ የህክምና የጤና ጣቢያ ካርድ ያስፈልጋቸዋል የሚታጠቡበት የሻወር ቦታ ልብሳቸውንም የሚያጥቡበት የሸወር ቦታ የላቸውም ይሄም ነገር ያስፈልጋቸዋል የሚቀይሩት የላቸውም የሚቀይር ሰው ግለሰብ መሆነ መንግስት ይሄ ነገር ይመለከታችኋል ቱታን መግዛት አለባችሁ ከዛ ደግሞ የዘለለው ቤት የላቸው ደሞዛቸው ስራቸው ከባድ ደሞዛቸው ትንሽ ነው በዛው ላይ የቤት ክራ ይከፍላሉ ከዛች ላይ ቤት እንኳን የላቸውም የሚታጠቡበት የእውነቴ ነው ምላችሁ የሚታጠቡበት እንደዛ ቆሽሸው ከነ ቆሻሻቸው ነው የሚሄዱት ወደ ቤታቸው እና ይሄንን ነገር በደንብ አስተውሉ በጣም እኛ ንቀ የምንጥለውን ቆሻሻ ነው እነሱ አክብረው ጎንበስ ብለው የሚወስዱልን እና እነዚህ ናቸው ሰራተኞች እና ሁለተኛው ሰራተኛ የምለው ደግሞ እንቅልፋቸውን አተው ለሊት መንገድ የሚጠርጉት እህቶች ወንድሞች እነዚህ ላይ አተኩሩ ግለሰብ ባልሀፍትና መንግስት እግዚአብሔርን ነው በጣም ከብዶኝ አሞኝ ግን ወጥቻለሁ አለው እግዚአብሔር ይመስገን የስቆሼ ይመቻችሁ